እዚህ ቪዲዮ ላይ የምናየው አርዝስ ማግኔቲዝም ወይም ደግሞ የመሬት ማግኔትነት የሚለው ይሆናል። ስለዚህ የመሬትን ማግኔትነት ከማየታችን በፊት አንድ በጥንት ጊዜ ከኮምፓስ ጋር በተገናኘ ወይም ደግሞ ከማግኔት ጋር በተገናኘ ተለያየ አስተሳሰብ ነበር። እዚህም ጋር እንደሚለው ምንድነው? In olden days it was believed that some objects in the sky such as North Star made a compass turn to the north south position ይላል። አሁን በጥንት ጊዜ የሚታሰብ የነበረው ነገር ምንድነው? ልክ እንደሚታወቀው ኮምፓስ አቅጣጫውን እዚህ ጋር እንደምታዩት ነው። የኖርዝ አመልካቹ ምን ጊዜም ኮምፓስ ወደ ሰሜን አቅጣጫ ያመለክታል ብለናል። ስለዚህ ወደ ሰሜን አቅጣጫ አንደኛው ፓርት ሲያመለክት የደቡብ ፓርቱ ደግሞ ወደ ደቡብ አቅጣጫ እንደሚያመለክት እናውቃለንና ወደ ሰሜን አቅጣጫ ኮምፓስ የሚዞርበት ምክንያት ምንድነው? ለምንድነው ሁሉ ጊዜ ኮምፓስ ወደ ሰሜን አቅጣጫ ብቻ የሚያመለክተው? የሚለው ነገር ሰዎች ሲመራመሩ ምን ብለው ያስቡ ነበር? በሰማይ ላይ ካሉ የተለያዩ አካላቶች ለምሳሌ ልክ እንደ ሰሜን ኮከብ ይያል የምንጠራው ኮከብ አይነት አለ። በጣም ትልቅ ኮከብ ነው። ምናልባትም ሰማይ ላይ ማታ ማታ ልታዩት ትችላላችሁ። እዚህ አይነት እዚህ ጋር እንደምታዩት አይነት ደመቅ ብሎ የሚታየን ኮከብ አለና እነዚህ ኮከቦች ናቸው የሚስቧቸው ብለው ያምኑ ነበር። እንደዚህ ይመስላችኋል እናንተም? ለምንድነው ኮምፓስ ምን ጊዜም ቢሆን ወደ ሰሜን አቅጣጫ ብቻ የሚያመለክተው? እዚህ ጋር እንደምታዩት ይሄ ቀዩ የተሰመረው ነገር ካያችሁት ምን ጊዜም ይሄኛው ፓርት ወደዛ ነው ወደዚህ እየዞረ እሱ ግን ወዴት ነው የሚያመለክተው ብለናል? ወደ ኖርዝ ዳይሬክሽን ወይንም ወደ ሰሜን አቅጣጫ ነው የሚያመለክተው። ይሄ የሆነበት ምክንያት ምንድነው? ልክ እንደ ጥንታውያን ሰዎች ነው የምታስቡት? የሆነ የሰሜን ኮከብ ስለሚስባቸው መስሎ ይሰማችኋል እናንተ? ለምን ይመስላችኋል? እሺ ስለዚህ ሳይንቲስቶች ለዚህ በጣም ብዙ ነገር ከመከሩ በኋላ መልስ አግኝቷል። ምንድነው የሚለን? But now the answer for this question is magnetic nature of earth. ይሄ የሆነበት ምክንያት የመሬት ራሷ ማግኔታዊነት ባህሪ ስላላት የመጣ ነገር ነው። ስለዚህ መሬት በራሷ ማግኔት ስለሆነች ይሄ ማግኔት የሆነ ነገሯ ደግሞ አሁን ብረቶችን ወደ ምንፈልገው አቅጣጫ ወይንም ደግሞ ኮምፓስ ይያል የምንጠራው ነገር ወደ ሰሜን አቅጣጫ እንዲዞር የሚያደርገው ትልቁ ምክንያት መሬት በራሷ የማግኔትነት ባህሪ ስላላት ነው ነው። ስለዚህ ይሄንን በደንብ እንየው። ይሄ እንዴት ሊሆን ይችላል? አሁን መሬት እንደሚታወቀው በፀሐይ ዙራ ትዞራለች ከዛ ደግሞ በራሷ አክሲስ ላይ ትሽከረከራለች ነው የምንለው። ስለዚህ ይሄንን ነገር ስናይ በደንብ ማስተዋል ያለብን ነገር እዚህም ስዕል ላይ እንደምታዩት መሬት የራሷ ምን አላት ማለት ነው? ነገሮችን የምስበት የራሷ የስበት ኃይል አላት እንላለን። ከዚህም በተጨማሪ ደግሞ መሬት የራሷ የሆነ የማግኔትነት ባህሪ አላት። ስለዚህ እዚህም ጋር እንደሚለን ሳይንቲስትስ ኤክስፕሌን ዳት a big magnet exists inside the earth ነው የሚለው። ስለዚህ መሬት ውስጥ በጣም ትልቅ ማግኔት እንዳለ ሳይንቲስቶች ደርሰውበታል ነው የሚለው። ስለዚህ እዛ መሬት ውስጥ ያለው ይሄ ትልቁ ማግኔት ያ ማግኔት በመኖሩ ምክንያት ነው ኮምፓሶች ምን ጊዜም ወደ ሰሜን አቅጣጫ የሚያመለክቱት ይለናል። ለምንድን ነው ታዲያ እዛ ውስጥ መሬት ውስጥ ያለው ማግኔት ኮምፓሱ ወደ ሰሜን አቅጣጫ እንዲያመለክት ምን አይነት አስተዋጽኦ አለው የሚለው ነው? አሁን እዚህ ጋር እንደምታዩት ይሄንን ዳይሬክሽን ለምሳሌ ኖርዝ ዳይሬክሽን ወይም ደግሞ ሰሜን አቅጣጫ ነው ወደዚህ፣ ዌስት ወይም ደግሞ ምዕራብ ነው ወደዚህ፣ ሳውዝ ወይም ደቡብ ነው ወደዚህ፣ ኢስት ወይም ደግሞ ምስራቅ አቅጣጫ ነው ወደዚህ ነው ብለን እዚህ ጋር ብንወስድና የመሬትን አቀማመጥ ብታዩት ይሄ ምን ጊዜም ሳውዝ ዳይሬክሽን እና ኖርዝ ዳይሬክሽን እንለዋል። ስለዚህ እዚህ ጋር በደንብ ካያችሁት ጂኦግራፊካል ኖርዝ ፖል ይለናል። ይሄ ማለት የመሬት ሰሜናዊ ዋልታ ወይም ደግሞ የሰሜን አቅጣጫው ማለት ነው። ከታች ደግሞ ምንድነው የሚለው? ጂኦግራፊካል ሳውዝ ፖል ወይም ደግሞ የመሬት ደቡባዊ ዋልታ ማለት ነው። ስለዚህ መሬት እነዚህ ሁለት አቅጣጫዎች እንዳሏት እናውቃለን። ሰሜን ምንለው ወዴት ነው? ደቡብ ምንለው ወዴት ነው የሚለውን እናውቃለን ማለት ነው እኛ። ይሄንንም እናውቀ ከሆነ ነገር ግን ይሄ ማግኔትስ መሬት ውስጥ ያለው ማግኔትስ አቅጣጫ ወዴት ነው የሚለውን ደግሞ ማየት እንችላለን። መሬት ውስጥ ያለው ማግኔት ደግሞ በደንብ አስተውሉት። እዚህ ጋር ይሄ ማግኔት ነው። እዚህ ጋር በቀይ የተሰመረው ነገር ካያችሁ ይሄ ማግኔት ከሆነ ማግኔቲክ ሳውዝ ፖል ነው። አሁን በደንብ ይዩት። ጂኦግራፊካል ኖርዝ ፖል የምንለው ወይም ደግሞ የመሬቱ ሰሜናዊ ክፍል ይያልን የምንጠራው ክፍል ማግኔት ውስጥ ያለው ማግኔት ደግሞ የደቡብ ዋልታ ጫፍ ነው እንላለን። በደንብ ተረዱት ይሄን። ስለዚህ መሬት ውስጥ ያለው ማግኔት ጫፉ ወይም ፖሉ ወደ ሳውዝ ወይም ደግሞ ወደ ኖርዝ የሚሄደው ነገር እዚህ ጋር ካያችሁት እኛ ሰሜን ይያልን ወደምንጠራው አቅጣጫ ማግኔቱ ደቡባዊ ጫፍ ነው ያለው። እኛ ደቡብ ይያልን ወደምንጠራው አቅጣጫ ደግሞ ማግኔቱ ምንድነው ማለት ነው ያለው? ሰሜናዊ ጫፍ ነው ያለው። ምክንያቱም አሁን ማግኔቱን ሪፕሬዘንት ያረካያችሁ በቀይ የሰመረው ማለት የማግኔት ሰሜናዊ ፖል ነው። ይሄ ደግሞ በነጭ ያመለከተው ማለት ደግሞ የማግኔቱ ደቡባዊ ጫፍ ነው። ስለዚህ የማግኔቱ ደቡባዊ ጫፍ ወዴት ነው የዞረው? አሁን እዚህ ጋር ካያችሁት የማግኔቱ ደቡባዊ ጫፍ ወደ ሰሜን ጫፍ ነው ያመለከተው። የማግኔቱ የሰሜን ጫፍ ደግሞ እዚህ ጋር እንደምታዩት ወደ ደቡብ ጫፍ ነው ያመለከተው። ይሄ ማለት መሬት ውስጥ ያለውን ማግኔት አውጣችሁ ብታዩት ልክ የዚህን አይነት ቅርጽ ነው የሚኖረው። ስለዚህ ሰሜን አቅጣጫ ወደ ደቡብ ነው የዞረው፣ ደቡብ አቅጣጫ ደግሞ ወደ ሰሜን የዞረ ነው ፖል ማለት ነው። ስለዚህ እኛ ሰሜን የምንለው በተለምዶ የመሬቱ ምንድነው ማለት ነው መሬት ውስጥ ያለው ማግኔት ደቡብ አቅጣጫው ነው። በደንብ ይዩዚ። እኛ ደግሞ ደቡብ እያልን የምንጠራው ክፍል ወይም ደቡብ እያልን የምንጠራው አቅጣጫ የማግኔቱ የሰሜን ጫፍ ነው። ይሄ የሆነበት ትልቅ ሚስጥር አለው። ወይም ደግሞ እኛ ዛሬ ይሄንን ስንጠቀም ኮምፓስ በመናይበት ጊዜ ኮምፓሳችን ለምንድነው ወደ ሰሜን የዞረው? ምክንያቱም ያ ኮምፓስ ይያየን ነው አይደል? ሰሜንና ደቡብ ይያልን ምንጠራው ኮምፓሳችን ነው ሰሜንና ደቡብን የሚለይልን። ስለዚህ ኮምፓሱ ለምንድነው ይሄን ሰሜንና ደቡብ ይያለ የሚጠራው የሚለው በደንብ ማየት እንችላለን። አሁን እዚህ ጋር ኮምፓሳችን ውስጥ ያለው ማግኔት እንደዚህ እዩት። በደንብ አሽከረከር ነውና መጣ እንደዚህ። ከተሽከረከረ በኋላ ኮምፓሱ ምን ጊዜ ወዴት አቅጣጫ ነው የሚያመለክተው ብለናል? ኮምፓሳችን ወደ ኖርዝ አቅጣጫ አይደለም የሚያመለክተው ወይም ወደ ሰሜን አቅጣጫ አይደለም የሚያመለክተው ምን ጊዜም ቢሆን ወደ ሰሜን ወደ ሰሜን የመሬት ክፍል አይደለ? ወይም ደግሞ ጂኦግራፊካል ኖርዝ ፖል ወደምንለው ማግኔታችን ወዴት ነው የሚያመለክተው? ወደ ሰሜን ነው የሚያመለክተው። ለምንድን ነው ወደ ሰሜን ያመለከተው? አሁን እዚህ ጋር ሁለት ማግኔት አለን ማለት ነው። በደንብ አስተውሉ። ይሄ የኮምፓሳችን ማግኔት ነው፣ ይሄኛው ደግሞ የመሬት ማግኔት ነው ብለን እናስብ። የመሬት ማግኔት ማለት መሬት ውስጥ ነው ያለው፣ ውጭ ላይ ወጥቶ የሚታይ ነገር አይደለም። የመሬት ውስጥ ላይ ያለ ማግኔት ነው የሚሆነው። እንደዚህ ውጭ ወጥቶ የሚታይ ምናምን ነገር መስሎ እንዳይታያችሁ። ግን ይሄን ሪፕሬዘንት ብናደርገውና ልክ ይሄንን ይመስላል ብለን ብናየው ይሄኛው የመሬት ማግኔት ነው ብንል፣ አሁን ይሄኛው የኮምፓሳችን ማግኔት ከሆነ ለምንድን ነው የኮምፓሳችን ማግኔት ወደ ሰሜን የሚያመለክተው? ለምንድን ነው ወደ ደቡብ ያላመለከተን? እስኪ ሁለቱ ማግኔቶች ይያቸው የትኛው ነው የትኛው ዳይሬክሽን ያላቸው? ስለዚህ በደንብ አስተዋላችሁት። እዚህ ጋር ይሄኛው የመሬት ማግኔት ይሄኛው ደቡብ ነው አይደል? የኮምፓሳችን ደግሞ ይሄ ሰሜን ነው። የመሬቱ ደግሞ ይሄኛው ሰሜን ነው። የኮምፓሳችን ደግሞ ይሄኛው ደቡብ ነው። ይሄ ምን ይነግራል? እስኪ ከፕሮፐርቲስ ኦፍ ማግኔት ጋር ወይም ደግሞ ከሎስ ኦፍ ማግኔት ጋር አገናኙት። ሎስ ኦፍ ማግኔት ምንድነው የሚለው? ተመሳሳይ ዋልታዎች ምን ይባባላሉ? ይገፋፋሉ። ተቃራኒ ዋልታዎች ምን ይባባላሉ? ይሳሳባሉ አይደል የሚለው። ስለዚህ የመሬት የደቡብ ዋልታው የኮምፓሳችንን ሰሜኑን ነው ወይስ ደቡቡን ነው የሚስበው? ሰሜኑ ዋልታውን ነው የሚስበው፣ ምክንያቱም ተቃራኒውን ነው የሚስበው። የመሬቱ ሰሜኑ ዋልታ ማለት የኮምፓሳችን ደቡብ ዋልታ ነው የሚሆነው። የመሬቱ ደቡብ ዋልታ ማለት ደግሞ የኮምፓሳችንን ሰሜኑ ዋልታ ነው የሚስበው። ስለዚህኛ ኮምፓሳችንን አስቀምጠን አየር በምታስቀምጡበት ጊዜ ወይም ደግሞ አሽከርካሪዎች በምትተውበት ጊዜ ወደ ሰሜን አቅጣጫ የሚያመለክትበት ምክንያት ምንድነው? መሬት ላይ ያለው የደቡብ ማግኔት ፖል ወይም ደግሞ የደቡብ ጫፉ የሰሜን ጫፉን ስለሚስበው ማግኔታችን ምን ጊዜም ቢሆን ወደ ሰሜን ያመለክታል ማለት ነው። ተቃራኒ ነው እየሳበ ያለው። ስለዚህ እኛ ስለ መሬት ለምሳሌ እኛ በተለምዶ አሁንም እዚህ ጋር በደንብ እንድትረዱት የምፈልገው ነገር እኛ በተለምዶ ሰሜን የምንለው ክፍል ካርታ ላይ የምታዩት ነገር ሊሆን ይችላል ወይም ደግሞ እዚህ ጋር ሆኖ ኮምፓስ ላይ ሰሜን ይያል የምንጠራው ነገር ሰሜን አቅጣጫ ነው። ይሄ ግን ከመሬቱ ማግኔት አንፃር ስታዩት የመሬቱ ማግኔት ግን ደቡብ ፖል ነው የሚሆነው። በደንብ መለየት አለባችሁ። ይሄን እኛ ሰሜን የምንለው አቅጣጫ በመሬቱ ማግኔት ከመጣችሁ ደቡብ ፖል ነው የሚሆነው። እኛ ደቡብ የምንለው አቅጣጫችን ደግሞ በመሬቱ ማግኔት ካያችሁት የሰሜን ፖል ነው የሚሆነው። ለኮምፓሳችን ግን ችግር የለውም። እኛ በተለምዶ ሰሜን ደቡብ የምንላቸው እኛ ካርታ ላይና ኮምፓስ ላይ የምናገኛቸው ነገሮች ተመሳሳይ ነገሮች ናቸው። እዚህ ጋር ግን በደንብ መረዳት ያለብን ነገር ኮምፓሳችን ወደ ሰሜን አቅጣጫ የሚያመለክተን መሬት ላይ ያለው ማግኔት ወደ ሰሜን አቅጣጫ የተዘረጋው የደቡብ ፖሉ ወይም ደግሞ የሱ የደቡብ ጫፉ ወደ ሰሜን ስለሄደ ተቃራኒ ማግኔቶች ደግሞ ስለሚሳሳቡ ተቃራኒ ዋልታውን ስለሳበው ይሄ ኮምፓስ ይያል የምንጠራው ነገር ምን ጊዜም ወደ ሰሜን አቅጣጫ እንዲያመለክት ይሆናል ማለት ነው። ስለዚህ ምን ጊዜም ቢሆን እኛ የኮምፓሳችንን ካያችሁ ማግኔቲክ ኖርዝ ፖል ከጂኦግራፊክ ኖርዝ ፖል አንድ አይነት ነው የሚሆነው ከኮምፓሳችን አንፃር ካየነው። ማግኔቲክ ሳውዝ ፖል ኦፍ ዲ ካምፓስ ወይም ደግሞ የማግኔታችሁ ወይም የአቅጣጫ ጠቋሚያችሁ መሳሪያ ሳውዝ ፖል የምንለው ደግሞ የሚያሳየን የመሬትን ሳውዝ ፖል መሆኑን በደንብ መረዳት አለብን ማለት ነው። ስለዚህ መሬት ውስጧ በጣም ትልቅ ማግኔት መኖሩን በደንብ መረዳት መቻል አለባችሁ። በሁለተኛ ደረጃ ደግሞ ያ መሬት ውስጥ ያለው የማግኔት አቀማመጥ እኛ ከምናቀው የማግኔት አቀማመጥ ወይም ደግሞ እኛ ከምናቃቸው የኮምፓስ ማግኔት አቀማመጥ ተቃራኒ መሆኑንም በዛው መረዳት መቻል አለብን ማለት ነው እንጂ ጥንታውያን ሰዎች እንደሚሉት ይሄንን ማግኔት ወደ ሰሜን እንዳመለክት የሚያደርገው የሰሜን ኮከብ ይያልን የምንጠራው የኮከብ አይነት ወይም ደግሞ ሌላ ሰማይ ላይ የሚገኙ ነገሮች ሳይሆኑ መሬት የራሷ የሆነ የማግኔትነት ባህሪ ስላላት ያ የማግኔትነት ባህሪዋ ደግሞ እንደሚታወቀው ማግኔት ሁለት ፖልስ ወይም ደግሞ ሁለት ዋልታዎች እንደሚኖራት ይታወቃል ስለዚህ የመሬት ሁለት ፖሎች የደቡብ ፖል ወይም ደግሞ የደቡብ ዋልታ እኛ በተለምዶ ሰሜን አቅጣጫው እንደምንለው የዞረ እንደሆነ የሰሜን ፖል ወይም ደግሞ ኖርዝ ፖል ይያል የምንጠራው የሰሜን ዋልታው ደግሞ እኛ በተለምዶ ወደ ደቡብ ወደ ምንለው አቅጣጫ እንደዞረ አይተናል ማለት ነው በኮምፓሳችን ጊዜ ግን ምንም ችግር የለውም ኮምፓሳችን እኛ ሰሜን አቅጣጫው እንደምንለው የሰሜን አቅጣጫው እንደሚሆንልን እኛ ደቡብ አቅጣጫ የምንለው ደግሞ የኮምፓሳችን ደቡብ አቅጣጫን እንደሚያሳየን በደንብ አይተናል ስለዚህ ይሄ የሆነበት ምክንያት ኮምፓስ ሁለት ፖሎች ይኖሩታል ያ ማለት ሰሜንና ደቡብ ስለዚህ ሰሜን የምንለውን የኮምፓሳችንን ጫፍ ደቡብ የሚባለው የመሬቱ ማግኔት ወደ ራሱ ስለሚስበው ወይም ደግሞ ተቃራኒ ዋልታዎች ስለሚሳሳቡ ስለዚህ የመሬቱ ደቡብ ዋልታ የኮምፓሳችንን ሰሜን ዋልታ ወደ ሰሜን የመሬቱ ክፍል እንዲዞር እንደሚያደርግልን በደንብ አይተናል ማለት ነው ስለዚህ የዛሬው ቪዲዮአችን ይሄንን ይመስላል ሰላም ቆዩ